ሰላም ተንካቼ ቤተልሔም ነኝ። ዞትሮ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ ዶክተር ገመችስ ደስታ ይባላሉ። ዶክተር ገመችስ የመሪነት ክህሎት አስተማሪ ናቸው። በወንጌል ስብከትም ይታወቃሉ። በትምህርቱ ዘርፍ በአገራቸው ኢትዮጵያ ውስጥ ከፍተኛ ሚና እየተጫወቱ ያሉ ሰው ናቸው። የኤልቲቪ መስራችና መሪም ናቸው። ዶክተር ገመችስ በተለያዩ የበጎ አድራጎት ስራዎች ላይ የተሳተፉ ሲሆን ማስተርሳቸውን ከአትላንታ ዩኒቨርሲቲ ሲያገኙ በኮሎምቢያ ሴሚናሪ ዩኒቨርሲቲ ውስጥ ደግሞ ዶክትሬታቸውን ተቀብለዋል። ዶክተር ገመችስ ደስታ የዛሬ እንግዳይ ናቸው። ከእሳቸው ጋር ወቅታዊ ጉዳዮች ላይ የኢትዮጵያ ፖለቲካን ሁኔታ በተመለከተ በጣም አጭር ቃለ መጠይቅ አድርጌላቸዋለሁ። ይህን እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። በጣም አመሰግናለሁ እንግዳ ሆኖ ስለመጡ። ለሁለተኛ ጊዜ ተገናኘን። በፊት እንኳን በሃይማኖት ጉዳይ ላይ በነበርኩበት ጊዜ ላይ ነበር ያወራነው ሁለት ጊዜ። በዚህ ፕሮግራሜ እንግዳ ስለሆነው ስለመጡ በጣም አድርጌ አመሰግኖታለሁ። እኔም አመሰግናለሁ። እሺ እንግዲህ ወደ ዋናው አጀንዳዎቻችን ከመግባቴ በፊት እርስዎ በመሪነት ጉዳይ ላይ በጣም በርካታ ትምህርቶችን አስተምረዋል፣ ማነቃቂያ ትምህርቶችን አስተምረዋል። መሪዎች እንዴት መሄድ እንዳለባቸው በተደጋጋሚ ሲናገሩ አደምጦታለሁ። እና ለምንድን ነው መጽሐፍ የማይጽፉት? ጥሩ ጥያቄ ነው ቤቲ። ላለፉት 4-5 ዓመታት በጣም ብዙ ሩጫ ላይ ነበርኩ። በጣም ብዙ ስራዎች ስሰራ ነበረ። የኮሌጅ ስራ፣ የሚዲያ ስራ፣ የትምህርት ስራ፣ እንዲሁም ደግሞ ዋና ጥሪ የሆነውን የቤተ ክርስቲያን ስራ እና እነዚህ ስራዎች ላይ በጣም ትኩረት አድርጌ ብዙ ሩጫ ስለምሮጥ ከጊዜ እጥረት ብዙ ያዘጋጀኋቸው ነገሮች አሉ ወደ መጽሐፍ ለመቀየር። ነገር ግን ጊዜ ከማጣት ነው። አሁን ነገሮች ጋብ እያሉ ይሄዳሉ ብዬ ተስፋ አድርጋለሁ። በሁለተኛው አጋማሽ የ2020ና 2021 ላይ 2 መጽሐፎች ለማዘጋጀት ዝግጅት ላይ ነኝ። በሶስት ቋንቋዎች፣ በአማርኛ፣ በእንግሊዝኛና በኦሮምኛ። እና እነዚያን መጽሐፎች በቅርብ ጊዜ ጨርሳቸዋለሁ። ዝግጅቶቹን ኦልሬዲ ጨርሻቸዋለሁ፣ ግን ለህትመት አቀርባለሁ ብዬ የማስበው በ2020 ሁለተኛው አጋማሽ እና 2021 መጀመሪያ ላይ ነው። መልካም። እንግዲህ ተመልካቾች ያው አለቃዋ ስለሆነ ለምን መጽሐፍ የማይጽፉት እርሶ ብላ ጀመረች እንደሚለው እርግጠኛ ነኝ። እንግዲህ ወደ ዋናው ሀሳባችን እንመጣለን። እርሶን በዚህ ፕሮግራም ልጋብዝበት ወደ ፈለግኩበት ነገር ግን እርሶ ሁለተኛ ቃለ መጠይቅን ከእርሶ ጋር ሳደርግ ያኔም ጠይቄዎት ነበረ። የዶክተር አብይ አህመድ የቅርብ ወዳጅ እንደሆኑ በስፋት ይነገራል። ያን ጊዜም ያልነበራችሁን ቅርበት ነግረውኛል። የወንድማማቾች አይነት ቅርበት እንዳላችሁ ይታወቃል። ዶክተር አብይ አህመድ ቂመኛ ናቸው እንዴ? እማቃቸው ዶክተር አብይ አህመድ ቂመኛ አይደሉም። እንዳልሽው ዶክተር አብይ ጋራ የተዋወቅ ነው እሳቸውም ዶክተር ከመሆናቸው በፊት ነው። ኦልሞስት 7-8 ዓመት በፊት ወደ ስልጣን ከመምጣታቸው በፊት ነው የምንተዋወቀው። በወዳጅነት፣ በወንድማማችነት፣ በታላቅ ፍቅር ነው የምንተዋወቀው። ብዙ ዓመት አብረን የኖር ነው። እንደ ቂመኛ፣ እንደ ክፉ ሰው በእውነት አይቻቸው አላቅም። እንደዛ አይነት ባህሪ አይቼባቸው አላቅም። በጣም ብዙ በጎ ባህሪ አላቸው እሳቸው። በጣም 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 የማደንቀው እንትን የስራ መነሳሳት እና ሃይሊ ሞቲቬትድ ኤንድ ድሪቨን ነው። ያስባሉ፣ ያቅዳሉ፣ ኤክሴኪዩት ያደርጋሉ፣ ይፈጽማሉ። እና ታላቅ የትጋት እና የቁርጠኝነት የፍጥነት ባህሪ አይባቸዋለሁ። በርካታ ጊዜ አስተምረዋል። ስለ መሪዎች በርካታ ጊዜ ሲናገሩ ሰምቻለሁ። ትምህርቶን በዛ ላይ ያጠነጠነ ስለሆነ መሪ ምን እንዴት ያለ ቁመና ነው መያዝ ያለበት? መሪ ለእኔ ሶስት ነገርን ያካተተ ስብና ነው ወይም ደግሞ ቁመና ነው። አንደኛው ራዕይ ነው። ሁለተኛው ደግሞ ግብ ነው። ሶስተኛው ደግሞ ሂደት ነው። እነዚህን ሶስቱን ነገሮች ያቀናጀ ማንነት ነው። ገና ከመነሻው አሁን ያለበትን የፈራረሰ የደከመ የደቀቀ የወደቀ የጨለመ ሁኔታ ውስጥ ቆሞ እጅግ ታላቅ ግብ የሚታየው ባለራእይ ነው። ሶ ቪዥን ወይም ፐርሰፕሽን የምንለው ነው። ይህንን ፐርሰፕሽን ሩቅ ያያል።
ያንን ሩቅ የሚያየውን ደግሞ ያንን ቪዥን በሚገባ አውቆ በሚገባ አርቲኩሌት አድርጎ አስቀምጦ ያንን ለሰዎች መተንተንና መግለጽ የሚችል ነው። ከገለጸ በኋላ መነሻውን ያውቃል፣ መድረሻውን ያውቃል፣ ሂደቱን ደግሞ ያውቃል። ሶ ፐርሰፕሽን አለው፣ ፕላን አለው፣ ግብ ደግሞ አለው። ስለዚህ ይሄንን ግብ እነዚህን ሶስቱን በሚያካትትበት ጊዜ ሰዎችን ማሰባሰብ ይችላል፣ ማደራጀት ይችላል። ይቅር ባይ ነው፣ ልበሰፊ ነው፣ ትጉ ነው፣ የሥራ ባህል የሥራ መነሳሳት አለው፣ ይቅር ባይ ነው፣ ወድቆ መነሳት የሚችል ነው። እንዲህ አይነት መሆን አለበት ብዬ ነው ማስበው። መሪዎች ግን እንደዚህ አይነት መሪዎች ማንን ይገልጻሉ? ሶ በመሪነት አምባገነን መሪዎችን አይተናል፣ ጨፍጫፊ መሪዎችን አይተናል፣ ጨቋኝ መሪዎችን አይተናል። እና በዘመናችን ታሪክም እንደሚናገረው እርስዎ የሚሉትን እነዚህን ነገሮች የያዘ መሪ ነበረ? በዓለማችን ላይ እጅግ የተከበሩ ያሰቡትን ያሳኩ በርካታ መሪዎች አሉ፣ ምናከብራቸው ሳያሳኩ በመንገድ ላይ የቀሩ ምናከብራቸው ታላላቅ መሪዎች አሉ። በሀገራችን ኮንቴክስትም ልናይ እንችላለን፣ በዓለም አቀፍ ኮንቴክስትም ልናይ እንችላለን። በዓለም አቀፍ ኮንቴክስት፣ በአፍሪካ ኮንቴክስት እጅግ የምናከብራቸው እንደነ ኔልሰን ማንዴላ አሉ። ለብዙ ዓመታት የታገሉለትን ዓላማ አሳክተው በሚገባ ጨርሰው የወረዱ በአሜሪካን ሂስትሪ እነ ጆርጅ ዋሽንግተን፣ እነ አብርሃም ሊንከን፣ እነ ጆን ኤፍ ኬነዲ፣ እነ ማርቲን ሉተር ኪንግ ልንመለከት እንችላለን። በአውሮፓ ታሪክ እነ ዲትሪች ቦንሆፈር አሉ። በላቲን አሜሪካ ታሪክ እነ ኦስካር ሮሜሮ አሉ። በኢትዮጵያም ታሪክ አሉ እንደዚህ አይነት ስብና ያላቸው ራዕይ ያላቸው መነሳሳት ያላቸው ታላላቅ ሰዎች በፖለቲካው፣ በንግዱ፣ በሃይማኖት አሉ። በሃይማኖት በኦርቶዶክስ ብንወስድ እንደነ አቡነ ጴጥሮስ እንደነ ቄስ ጉዲና ቱምሳ ያሉ ሰዎች አሉ፣ አባቶች። በፖለቲካው ዘርፍ እንደነ ባሮ ቱምሳ እንደነ ኃይሌ ፊዳ ያሉ ታላላቅ ሰዎች አሉ። ስለዚህ በዓለማችን ላይ እጅግ የተሳካላቸው የተዋጣላቸው ውጤት ያመጡ ያሰቡትን ራዕይ በተወሰነም ደረጃ ቢሆን ያሳኩ ወይም ደግሞ እንዲሳካ መሰረት ጥለው ያለፉ በጣም ብዙ በርካታ መሪዎች አሉ። እነዚህ እንግዲህ ኢንስፓየር የሚያደርጉን በትልቁ መድረክ በሜጋ ፕላትፎርም የምናያቸው ናቸው። በማይነር ፕላትፎርም ደግሞ የምናያቸው በታናናሾቹ መድረኮች ላይ የምናያቸው በቤተሰብም ደረጃ በግለሰብም ደረጃ መሪዎች አሉ። ስለዚህ ዓለማችን መሪዎች ባይኖሩ ዓለማችን ዛሬ ያላትን በጎ ገጽታ አታይም። የዓለማችን በጎ ገጽታውም አሉታዊ ገጽታውም የመሪዎች ተግባር ነው ብዬ ነው የምወስደው። መልካም እንግዲህ፣ ከመሪነት በሌላ ጊዜ በሰፊው ያው እርሶ ሲተነትኑት ብዙ ጊዜ አዳምጫለሁ። በጣም በጥሩ ሁኔታ ነው የሚያስቀምጡት፣ ከዓለም ሁኔታ ጋር ማጣቅሰው በሌላ ጊዜ እንመለስበታለን። ይህን የመሪነት ጉዳይ ሰፊ ጊዜም ስለሚፈልግ ሰፊ ዳሰሳም ስለሚፈልግ ወደ ሀገራችን እንመለስና በቅርቡ ከጥቂት ቀናት በፊት የትውልድ አገሩ ወደሆነው ወለጋ ሄደው ነበር። እኔ ያለኝ መረጃ ለሽምግልና መንግስትና ህዝቡን ወይም መንግስትና በዛ አካባቢ ታጥቆ ይንቀሳቀሳል የሚባለውን ሸኔን ለማሸማገል ነው ሄዱት የሚል ነው። ነገር ግን እርሶ አጠገቢ ስላሉ ከእርሶ ብሰማ ይሻላል። ና ለምንድን ነበር የሄዱት ወደ ወለጋ? የወለጋ ጉዳይ እንዲሁም ደግሞ የሀገራችን ጉዳይ ሁልጊዜ ያሳስበኛል፣ ይከብደኛል፣ በጣም ይጫነኛል። እኔም ብቻ ሳይሆን ቤተሰቤንም በዙሪያ ያሉ ሰዎችንም የሚከብደን ጉዳይ ነው። ይሄ ጉዳይ በተለይ ደግሞ በወለጋ ላይ ያጠነጠነ ሁልጊዜ ሲነሳ ስለምሰማ በዛም ጉዳይ ላይ ለ21 ቀናት የጾምና የጸሎት አዋጅ አውጄ ነበረ በቴሌቪዥናችንም እና እንድንጸልይበት እግዚአብሔር ይህንን እንቆቅልሽ እንዲፈታው። ምክንያቱም እኔም ማቀው ወለጋና ዛሬ ሚዲያ ላይ የምሰማው ወለጋ እጅግ በጣም የተለያየ ወለጋ ነው። ወለጋ የኦሮሚያ አካል ነው፣ የኢትዮጵያም አካል ነው። በኢትዮጵያ ውስጥ ትልቅ ሚና የነበረው በጣም ብዙ በርካታ ሰዎችን ያፈራ ፕሮፌሰሮችን፣ ዶክተሮችን፣ መሪዎችን፣ ሚኒስትሮችን፣ ጀነራሎችን፣ ፓይለቶችን ያፈራ ምድር ነው። ወለጋ በጣም የተከበሩ አባቶች የኖሩበት ያገለገሉበት ምድር ነው። ዛሬ የምናየው አሁን ጉለሌ ያለው የፓስተር ኢንስቲትዩት ሲጀመር በወለጋ በኩል የመጣ ኢንፍሉወንስ ነው። በነ ዶክተር ቶማስ ላምቤ በኩል የመጣ ኢንፍሉወንስ ነው። የሀገራችንን ኢኮኖሚ የሀገራችንን ፋይናንስ ሴክተር የቀየሩት አቶ ይልማ ዴሬሳ፣ በሀገራችን ዲፕሎማሲ የመጀመሪያውን የዲፕሎማሲ መጽሐፍ እንኳን የጻፉት አቶ አማኑኤል አብርሃም ከወለጋ የመጡ ሰዎች ናቸው።
በፕሮፌሰሮች ለኢትዮጵያ በጣም በርካታ ነገር አበርክታለች ወለጋ። በሚሽነሪዎች ዙሪያ እነ ቄስ ጊዳዳ፣ እነ ቄስ ለታ፣ እነ ቄስ ኩምሳ፣ እነ ቄስ ደፋ ምትያቸው፣ እነ ቄስ ማቴዎስ ምትያቸው ታላላቅ የወለጋ አባቶች ለሰብአዊ መብት የተከራከሩ፣ ለኢትዮጵያ እኩልነት የተከራከሩ፣ ለገበሬው እኩልነት የተከራከሩ አባቶች ናቸው። ለኢትዮጵያ ሰላም ትልቅ ያበረከቱ። እኔም አቀ ወለጋ ይሄን ያደኩበት ወለጋ ይሄ ነው እና የሚሽነሪዎች ኢንፍሉዌንስ፣ የሃይማኖቶች እኩልነት፣ የትምህርት ክብር፣ የጤና ክብር፣ የሰዎች መዋደድ፣ መፋቀር፣ መከባበር፣ ልማት ያለበትን ምድር በጣም ሰላማዊ ምድር። እኔ የተማርኩበት ደምቢዶሎ ደምቢዶሎ በጣም ሰላማዊ የፍቅር የክብር ህዝብ ያለበት። ዛሬ ሚዲያ ላይ ስሰማ ሌላ አይነት ሀገር ተደርጎ ሲታይ በጣም ይከብደኝና አዝን ነበር። እና አሜሪካን ሀገር ያለው ይሄንን ያሰብ በውኔም በህልሜም ይመጣብኛል። ሊትራሊ በህልሜ ያያለው ወደ ደምቢዶሎ ሲሄድ እና እዚህ ስመጣ እድል ተፈጠረ። እኔ ሄድኩት በታጣቂዎች መካከል የመንግስትና በትጥቅ ትግል ላይ ያሉ ሰዎችን ለማቀራረብ ለማስታረቅ አይደለም። ምድሪቱን በግሬ ረግጬ በጆሮዬ ህዝቡን ሰምቼ በአይኔ ህዝቡን አይቼ በምድሩ ላይ ጸልዬ ጸሎት አድርጌ እና እውነት ነው ውሸት ነው ይሄ ማየው ነገር ብዬ በጆሮዬና በአይኔ ለመስማት ነበር ሄድኩት። በመሄዴ እጅግ በጣም ነው ደስ ያለኝ። ያልነካውት የወለጋ ክልል የለም። ሄድኩት እንኳን አስቤ ሄድኩት ለአንድ ቀን ወይም ለሁለት ቀን ነበር፣ አምስት ቀን ነው የቆየሁት። ቀጥታ ደምቢዶሎ ሄጄ ደምቢዶሎ ላይ አድር ያለው፣ ነጆ ላይ አድር ያለው፣ ነቀምት ላይ አድር ያለው፣ ሆሮ ጉድሩ ሻምቡ ላይ አድር ያለው፣ እያለቀስኩ እየዘመርኩ እየጸለይኩ እየተደሰትኩ ነው ሄድኩት። ይህንንም እድል አግኝቼ በመሄዴ በጣም ደስተኛ ነኝ። ተስፋ አደርጋለሁ። የመንግስት መሪዎችንም ስማጽን ነበረ፣ በተለይ የኢንተርኔትና የስልክ ጉዳይ ህዝባችን በጨለማ ውስጥ መቀመጡ ትክክል እንዳልሆነ ይህንን በማስረዳት በማቅረብ ለክቡር የኦሮሚያ ፕሬዚደንትም ለጠቅላይ ሚኒስትርም እና ጉዳዩ በህዝቦች መካከል፣ በፖለቲከኞች መካከል፣ በመሪዎች መካከል በመቀራረብ በመነጋገር ቢፈታ እጅግ ታላቅ እድል ያገኘንበት ጊዜ ስለሆነ መፍትሄው መቀራረብ ነው የሚል ሐሳብ ነው ያለኝ። አሁን ያለውን ቁስል፣ አሁን ያለውን ሐዘን፣ አሁን ያለውን ስብራት ሳይ በጣም አዝን ነበረ፣ አለቅስ ነበረ። ያንን ደግሞ የመፍትሄ አካል ለመሆን ብዬ ነው ሄድኩት። እንግዲህ ሄደው እንዳዩት ወለጋን ተዘዋውረው እንዳዩት ወለጋ ከእርሶ ሲሰሙት እንደነበረው ውጭ ላይ ሆነው ወይም ልክኛም እንሰማ እንደነበረው እንደሰሙ እርግጠኛ ነኝ። እና ወደ መሬት ወርደው ደግሞ ሲያዩ ምን አይነት ነገር ነው የተመለከቱት? በአብዛኞቻችን ያለን እውቀት ስለ ወለጋ መንግስት በጨለማ ህዝቡን እንዳስቀመጠ፣ መንግስት የወለጋን ህዝብ በሸኔ ምክንያት እየተበቀለ እንዳለ፣ ኢንተርኔት ስልክ አጥፍቶ የወለጋን ህዝብ እየቀጣ እንዳለ ነው በምሰማው በመረጃ ደረጃ። ሄጄ አላየሁም ወለጋ። እርስዎ ግን ሄደው ስለመጡ ወለጋ ምን አይነት መልክ ነበራት? የትውልድ ሀገሩ ወለጋ ላይ የውት ሁለት ነገር ነው እንደ ማጠቃለያ ባስቀምጠው፣ እጅግ በጣም ታላቅ ተስፋና እጅግ በጣም መሪር ሐዘን፣ ሁለቱንም ነው ያየሁት። መሪር ሐዘኑ ባለፉት ሁለት ሶስት ዓመታት ህዝቡን ያጋጠመው ነገር እጅግ በጣም አቁስሎታል። የሞቱ በርካቶች ናቸው፣ ያዘኑ በርካቶች ናቸው፣ የቆሰሉ በርካቶች ናቸው፣ የተጎዱ የተበተኑ በጣም በርካቶች ናቸው። ይሄ በህዝቡ ላይ እጅግ ከፍተኛ ሐዘን ፈጥሯል፣ ፍርሃትም ፈጥሯል፣ ኮንፊውዥንም ዲፕሬሽንም ፈጥሯል። ዲፕ ነው ይሄ፣ በህዝቡ ውስጥ በጣም የጠለቀ ነው። ስማችን ጠፍቷል፣ ስብናችን ጠፍቷል፣ ሀብታችን ጠፍቷል፣ ቤተሰቦቻችን ተጎድተዋል ብለው የሚያለቅሱ በርካታ እነዚህ ፖለቲከኞች አይደሉም፣ ቤተሰቦች፣ ህብረተሰቡ፣ ግለሰቡ ይህንን ሰምቻለሁ። በሌላ ገጽታ ደግሞ በመንግስት በኩል ደግሞ ወለጋን ለመርዳት ለማንሰራራት፣ ከወለጋ ህዝብ ጋር ተቀራርቦ ለመስራት እንዲሁም ደግሞ እቅዶችን በማውጣት እየተሰሩ ያሉ ላይ ደግሞ እጅግ ትልቅ ተስፋ አይቻለሁ። አሁን ቢሆን መልካም ነው
ብዬ መመኘውም እምጸልየው ጉዳዩ የሚመለከታቸው ኃይል ያላቸው ያገባናል የሚሉ ተጽኖ ማምጣት እንችላለን የሚሉ በግንባር ቀደምትነት የሚጋጩ ይህንን ችግር ቁጭ ብለው እንደ ወንድማማች ቢፈቱት በወለጋ ላይ እያየሁትና የተሰማኝ ተስፋ ይህ ነው የሚባል አይደለም። መንገዶች ወደ ሱዳን እየወጡ ነው። ወደ ሱዳን እየወጡ ወደ ሰሜን እስከ ካርቱም እስከ ጁባ ከዚህ በኋላ ድሮ መንዲ ነጆ ደምቢዶሎ አካባቢ በኮንትሮባንድ ወደዛ በጣም በአህዮች በመኖች እየጫነ ይነገዳል። ከዚህ በኋላ በሃይዌይ ነው የሚነገደው። እስከ ሊቢያ ድረስ እስከ ሱዳን ድረስ ወደ ኖርዝ አፍሪካ ያለውን ማርኬት አክሰስ ሊያደርግ የሚችል የወለጋ አግሪካልቸራል ፕሮዳክት ማይኒንግ ፕሮዳክት በጣም ብዙ ነገሮች ኤሌክትሪክ ጉዳይ ላይ ሁለት ትላልቅ ሰብስቴሽኖች ነው ያየሁት። ለምስራቅ ወለጋ ሻምቡ ላይ ለምራግ ወለጋ ነጆ ላይ ይሄ ሰብስቴሽን ማለት አንዱ ብቻ እስከ 6 የሲሚንቶ ፋብሪካ ማንቀሳቀስ የሚችል ነው። ድሮ አንድ ሰብስቴሽን የለም ወለጋ ላይ። እነዚህ ሁለት ሰብስቴሽኖች ፋብሪካዎችን ሊያንቀሳቅሱ የሚችሉ ኤርፖርቶች አይቻለሁ። አሁን የነቀምቱ ኤርፖርት ቦይንጎችን ሊያስ 4 ቦይንግ ሊያሳርፍ የሚችል ኤርፖርት ነው። የካርጎ ኤርፖርት ነው። አግሮ ፕሮሰሲንግ ኢንዱስትሪው አዲስ ነው። ይሄ ነቀምቱ አዲስ ነው። ከነቀምት 25 ኪሎ ሜትር አካባቢ ላይ ነው ያለው እና በጣም ትልቅ ኤርፖርት ነው። ግዙፍ ኤርፖርት ነው። እና ለዌስተን መንገዶች እስከ ጎጃም እስከ ሱዳን እስከ ጅማ እስከ መተከል በከመሺ በኩል 5 ታላላቅ መንገዶች ነቀምት ላይ ሻምቡ አሁን ድሮ ከሻምቡ ባኮ በጣም የጨቀየ እኔ ራሴ ድሮ ከ20 አመት በፊት ሄጄበታለሁ። አሁን በ30 በ40 ደቂቃ ብቻ ምትሄጂበት አስፋልት ነው አሁን የተመረቀው አዲስ። የውሃ ፕሮጀክቶች የመንገድ ፕሮጀክቶችን ያየሁት በጣም የሚገርም እኔ እንደ እግዚአብሔር ሰው መዋሸት አልፈልግም ያየሁትን ማጋነንም አልፈልግም ይሄንን አይቻለሁ። ይሄን ስላየው ደግሞ ህዝቡ ኦቨርዌልሚንግ ደስታ አለው ማለት አልችልም። ህዝቡ በጣም መሪር ሀዘን አለው። ምክንያቱም የተጋጩት በመንግስትም በኩል በተቃራኒው በተቃዋሚውም በኩል ልጆቹ ናቸው። ኦሮሞዎች ናቸው። አፋን ኦሮሞ ነው ሁለቱም የሚያወሩ። ቁጭ ብለው ታርቀው ችግሩን ፈተውለት ቢያገለግሉት ቢያሳድጉት ነው የሚፈልገው ገበሬው። እኔ አሁንም መማጸ ነው ጣልቃ ገብነት ሽማግሌም ይባላል የውጭ ቡድንም ይባላል ምንም ይባላል የፈለገው ይሁን እነዚህ ወንድማማች አካላት በርዘክተው ተገናኝተውም ይሁን በቀጥታም ይሁን በተዘዋዋሪ ችግራቸውን ፈተው ላንዴና ለመጨረሻ ህዝብ እፎይ ቢል በጣም ደስ ይለኛል። እና ይሄን ነው አይቼ መጣሁት።